ክብር ሁሉ ለኢየሱስ ሲሆን የጌታ የእግዚአብሔር ስም የተባረከውን። ሰላም ቅዱሳን፣ የአባቴ ብሩካን እንዴት አላችሁ? የዚህ ዩቲዩብ ቤተሰብ የሆናችሁ በክርስቶስ ኢየሱስ ያመናችሁ ቅዱሳን፣ እንዲሁም ደግሞ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ለዚህ ዩቲዩብ አዲስ የሆናችሁ ሰዎች ሁላችሁም ይህንን ዩቲዩብ ሰብስክራይብ ማድረግ እና የደውሉ ምልክት መንካት አትርሱ። በትምህርቱ ከተጠቀማችሁ ደግሞ ሌሎችም ተጠቃሚዎች እንዲሆኑ ሼር እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬ ደግሞ እግዚአብሔር በውስጥ ያስቀመጠውን መለኮታዊ መልእክት እቀጥላለሁ። አባት ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬም ደግሞ እግዚአብሔር አምላክ ሆይ የመዝራትና የማጨድ ሕግ ምንነት በሚገባ ተረድቷቸው በአንተ መንግስት ውስጥ የሚኖሩበት የህይወት መሬት የተስተካከለ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ሊዘሩ የተገባውን ጤነኛ ትክክለኛ ዘር መዝራት ይችሉ ዘንድ ትክክለኛና ጤነኛ ዘር ደግሞ በላያቸው ሊዘራ ዘንድ ራሳቸውን እንዲጠብቁ አንተ በነገር ሁሉ እንድትረዳቸው በኢየሱስ ክርስቶስ እጸልያለሁ። ሰው የዘራውንና የተዘራበትን ያንን ስለሚመስል የዘራውን ያጭዳል፣ ያ የተዘራበት ነገር ደግሞ በላዩ ላይ ይበቅላል። አንድ ክርስቲያን የዘራውን ነው የሚያጭደው፣ አንድ ክርስቲያን የተዘራበት ነገር ነው በላዩ ላይ የሚበቅለው። ስለዚህ የተዘራብንን ነገር በሚገባ ምን አይነት ዘር እንደሚዘራብን መጠንቀቅ መቻል አለብን። የምንሰራውንም ዘር ተጠንቅቀን መዝራት መቻል አለብን። ይህ ሲሆን በህይወት ዘመናችን ሁሉ እግዚአብሔር ያየልንና ያቀደልንን ነገር በህይወታችን በሙላት መኖር እንችላለን ማለት ነው። አባቶ ይህንን ስለምታደርግ አመሰግንሃለሁ። ይህንን መልእክት የሚሰሙ ሁሉ እግዚአብሔር አምላክ ሆይ ልባቸው ሁሉ በጌታ በኢየሱስ ስም ተከፍቶ ይህን መልእክት እንዲሰሙ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስም መልእክቱን ከሰሙ በኋላ የመልእክቱ መንፈስ እንዲያገኛቸው፣ የመልእክቱ ኃይል እንዲያገኛቸው፣ የመልእክቱ ሞገስ እንዲያገኛቸው በኢየሱስ ስም እጸልያለሁ። በአስገራሚ ሁኔታ የአቅጣጫ ለውጥ እንዲያደርጉ በኢየሱስ ክርስቶስም እጸልያለሁ። ይህንን ስለምታደርግ አመሰግንሃለሁ። በኢየሱስ ክርስቶስም ደግሞ እጸልያለሁ። ይህንን የሚሰሙ ሁሉ በኢየሱስ ክርስቶስም ከፍርሃት ነፃ እንዲወጡ የእምነት ህይወትን ማጣጣም ይችሉ ዘንድ ዛሬ በኢየሱስ ክርስቶስም ጸለይኩኝ። አባቶ ይህንን ስለምታደርግ አመሰግንሃለሁ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ጌታ ስም አሜን። እንግዲህ እንደምታውቁት በፓስተር እሸቱ ደገፋ ዩቲዩብ ቻናል ላይ እስካሁን 16 የሚሆኑ ትምህርቶችን ለቅቄያለሁ በተለያየ ርዕሶች። ከነዛ ርዕሶች መካከል የመዝራትና የማጨድ ህግ በሚል ርዕስ ሁለት ክፍል ወደ እናንተ መልእክትን አስተላልፌያለሁ። ዛሬ ደግሞ መዝራትና ማጨድ ክፍል ሶስትን ይዤላችሁ መጥቻለሁ። የመዝራትና የማጨድ ህግን ማወቅ የሚገባን ለሁሉ የህይወታችን አቅጣጫ እጅግ በጣም ጠቃሚ ስለሆነ ነው። መዝራትና ማጨድ በእግዚአብሔር መንግስት ውስጥ እጅግ በጣም ትኩረት ሊሰጠው የሚገባ ወሳኝ የሆነ ነገር ነው። ባለፈው ጊዜ በመዝራትና በማጨድ ህግ ውስጥ ሰው የዘራውን ያንኑ እንደሚያጭድ፣ ደግሞ የዘራነውን ተመሳሳይ እንደምናጭድ፣ ሁለተኛ ደግሞ በብዛት የዘራ በብዙ እንደሚያጭድ፣ በጥቂት የዘራ በጥቂት እንደሚያጭድ አይተናል። በበረከት የሚዘራ በበረከት እንደሚያጭድ ባለፉት ጊዜያቶች አይተናል። ስለዚህ ከመዝራት እንዳንለግም፣ መዝራታችንን እንዳናቆም፣ መዝራት መስጠት እንዳናቆም አበረታታችኋለሁ። ምን እንስጥ የሚለውን ነገር ያው ባለፈው ጊዜ መዝራት ወይ መስጠት ሲባል አንድ ነገር ላይ ብቻ ሰው አተኩሮ ቶሎ ገንዘብ ላይ ብቻ ነው የሚሄደው። ግን መስጠት በጣም ብዙ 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 ነገር ነው። መስጠት ውስጥ ከመጣን እጅግ በጣም ብዙ የሚሰጡ ነገሮች አሉ። ለማንኛውም ዛሬ ደግሞ ይዤላችሁ የመጣሁት ክፍል ሶስት ላይ የማቀርብላችሁ መልእክት በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ያለውን ቃል ነው። እስካሁን ያለሁት ሁለተኛ ቆሮንቶስ ምዕራፍ 9 ላይ ነው ያለሁት። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ያለውን ቃል አነብና ያንን ቃል ደግሞ አብረን እናያለን። በጣም አስደሳች፣ የሚገርም፣ እጅግ በጣም ለሕይወታችን ጠቃሚ የሆነ መር ያለበት መጽሐፍ ነው። እንዲህ ይላል፣ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ጌታ ኢየሱስ ስሙ ይባረክ። በመዝራትና በማጨድ ሕግ ውስጥ አንድ ሰው የዘራውን ማጨድ የሚችለው በዚህ መር ውስጥ ሲሰጥ ነው። እግዚአብሔር በፍርሃት የሚሰጠውን ይወዳል አይልም መጽሐፉ።
እግዚአብሔር ሼም ይዞት የሚሰጠውን ሰው ይወዳል አይልም መጽሐፍ ቅዱስ? እግዚአብሔር ለታይታ የሚሰጠን ሰው ይወዳል አይልም መጽሐፍ ቅዱስ? እግዚአብሔር ሌሎች ሲሰጡ አይቶ እንደው ከማን አንሽ ብሎ የሚሰጠውን ሰው ይወዳል አይልም መጽሐፍ? በእግዚአብሔር መንግስት ውስጥ የዘራችሁት ዘር እንዲበቅልና ብድራትን ማግኘት እንድትችሉ ስትዘሩ እምንዘራበት መርህ ተቀምጦልናል። ጌታ ኢየሱስ ስሙ የተባረከ። ከዚህ መርህ ውጪ በጣም ብዙ ሰው ዘርን ሲዘራ አይቼ አጋጥሞኝም አውቃለሁ። ብዙ ጊዜ ሰዎች ዘርን እንዲዘሩ እንዲሰጡ ላበረታታ ስል ይህን ቃል መጠቀም ወዳለሁ። መርህ ስለሆነ በመሰረቱ የእግዚአብሔር መንግስት የመርህ መንግስት ነው። በእግዚአብሔር መንግስት ውስጥ ከመርህ ውጭ አንኖርበትም። ከመርህ ውጭ በእግዚአብሔር መንግስት ውስጥ ከኖርን መረን ነው የምንሆነው። የእግዚአብሔር መንግስት የመረንነት መንግስት ሳይሆን የእግዚአብሔር መንግስት የመርህ መንግስት ነው። እግዚአብሔር በመርህ የሚሰራ አምላክ ነው። እግዚአብሔር በዓላማ የሚሰራ አምላክ ነው። ዓላማ የተሞላ አምላክ ነው። እግዚአብሔር እንዲሁ ዝም ብሎ ደስ ሲለው የሆነ ጊዜ የሆነ ነገር አያደርግም። በመርህ ውስጥ ነው ነገሮችን የሚያደርገው። ስለዚህ መዝራትና የማጨድግ በእድሜ ዘመን ሁሉ የሚቀጥል ስለሆነ ይህንን በእድሜ ዘመን ሁሉ የሚቀጥለውን የመዝራትና የማጨድግ በምን መልኩ ነው? አንዳንድ ሰዎች ምን ይሆናሉ? ለወንጌል አገልግሎት ብለው ሰጥተው ተታለው የሚያውቁበት ጊዜ እንዳለ አውቃለሁ። ብዙ ሰዎች ሳማክር በአገልግሎት አጋጥመውኛል። በቅርብ የማውቃቸው ሰዎች አሉና ከዛን ጊዜ በኋላ መስጠት የሚባለውን ነገር ፈጽሞ በቃ ሁለተኛ ግን በፍጹም አሁን ከመሬው ትላንትና ከመርህ ውጭ ያደረጋችሁት ነገር መታለል እንድትታለሉ ካደረጋችሁ መስጠትን ማቆም ሳይሆን ያለባችሁ በመርህ መስጠት ነው መጀመር ያለባችሁ። ጌታ ኢየሱስ ስሙ ይባረክ። ሰይጣንም በመርህ ውስጥ ሰጥታችሁ በመስጠት ውስጥ የሚገኘውን መብዛት ተጠቃሚ እንዳትሆኑ ስለሚፈልግ ትላንትና ያው አደረግሽው ምን አመጣሽ፣ ትላንት አደረግክ ምን አመጣ ብለው ተስፋ እንድትቆርጡ የሚያደርግ ነገር ሊናገራችሁ ይችላል። ሁል ጊዜ አጋንንት ከመርህ ውጪ፣ ደግሞ ሰይጣን ከመርህ ውጪ የሆነ ህይወት እንድንኖር ወይ ደግሞ እንድትኖሩ ነው የሚፈልገው። ስለዚህ ወዳጆቼ ዛሬ እነዚህን ነገሮች እናያለን። አንድ ሰው ሲሰጥ እንዴት አድርጎ ይስጥ? እግዚአብሔር በደስታ የሚሰጠውን ይወዳል። ኦኬ፣ እንዴት ነው የምንሰጠው? በደስታ። እንዴት ነው የምንዘራው? በደስታ። መጽሐፉ ይለናል እግዚአብሔር ይላል ቁጥር 7 ላይ በጣም ነው የሚገርመው፣ በደስታ የሚሰጠውን ይወዳል። እግዚአብሔር ማንን ነው የሚወደው? በደስታ የሚሰጠውን ይወዳል። እንግዲህ ባለፈው ጊዜ እንዳያችሁት ይሄኛው የቆሮንቶስ መጽሐፍ በቆሮንቶስ ላሉ ቅዱሳኖች ሐዋርያው ጳውሎስ ሲጽፍላቸው በቆሮንቶስ ያሉ ክርስቲያኖች ሰጪዎች ናቸው እና ወደ እነሱ እንግዶች ሊመጡ ነው። እነዛ እንግዶች ደግሞ ከነሱ የባሰን ሰጪዎች ናቸው፣ የሚገርም ሰጪዎች። የመቄዶንያ ሰዎች ወደ እነሱ ሊመጡ ነው። የመቄዶንያ ሰዎች ወደ እነሱ ሊመጡ ስለሆነ የመቄዶንያ ሰዎች ደግሞ አሰጣጣቸው እንደዚህ ነው። ከድህነታቸው ጥልቀት የልግስናቸው ብዛት ይላል። ሁለቱ የሚጋጭ ነገር ነው። ግን አያችሁ፣ የድህነታቸው ጥልቀት ይላል። የሚታይ ነገር፣ የተገለጠ ነገር፣ ከተገለጠው ነገር አንጻር ድህነታቸው ጥልቅ ነው ይላል። ግን ደግሞ በክርስቶስ እነሱ ባለጠጋ እንደሆኑ ስለሚያውቁ የልግስናቸው ብዛት ደግሞ የሚገርም ነው። ለምን? በክርስቶስ ከሆኑት ተነስተው ነው የሚያደርጉት። ከተገለጠው ነገር ተነስተው ሳይሆን ከሆኑ ተነስተው ነው የሚያደርጉት። ኢየሱስ ጌታ ነው። ጌታ ኢየሱስ ስሙ ይባረክ። ስለዚህ እነሱ ሊመጡ ስለሆነ አዎ፣ ለጋሽ እንደሆናችሁ ሰጪ እንደሆናችሁ አውቃለሁ፣ ግን እነሱን ይዘን ስንመጣ እንዳናፍር የተዘጋጃችሁ ሁኑ ካላቸው በኋላ ይሄን ነገር ነው የሚለው። በብዙ ስትዘሩ በብዙ ነው የምታጭዱት፣ በበረከት ስትዘሩ በበረከት ነው የምታዩት፣ በጥቂት ከዘራችሁ በጥቂት ነው የምታዩት። ይሄ መርህ ነው እያላቸው ይነግራል። ከነገራቸው በኋላ ግን እንዲላቸዋል ለእግዚአብሔር የሚሰጥ በደስታ ይስጥላቸው። ጌታ ኢየሱስ ስሙ ይባረክ። ሐዋርያው ጳውሎስ ሆነ ለእግዚአብሔር የሚሰጥ ደስታ፣ እግዚአብሔር በደስታ የሚሰጠውን ይወዳል ይላል። ስለዚህ እንዴት ነው የምንሰጠው? በደስታ። የእግዚአብሔር መንግስት ወንጌል እንዲሰፋ ቤተ ክርስቲያንን ሳፖርት ስናደርግ፣ አገልጋዮችን ከጎናቸው ሆነን ስንደግ እንዴት? በደስታ፣ በሐዘን በግድ ሳይሆን በደስታ።
ለምን የዘራችሁትን ማጨድ የምትፈልጉ ከሆነ የዘራነውን የምናጭደው በደስታ ስንዘራ ብቻ። እግዚአብሔር ይመስገን የመዝራትና የማጨድ ህግ በደንብ ስለገባኝ በህይወቴ ደስ ይለኛል። አሁን ባለውበት በዚህ ጊዜ ላይ ከመዝራትና ከማጨድ ህግ አንጻር በጣም ለብዙ ሰዎች መትረፍና መሆን መፈለጉ ውስጥ በውስጤ ኖሮ ያንን ግን በሙላት ማድረግ የሚቻል የተገለጠ ነገር አለመኖሩ ውስጤ ይላል። ግን ደግሞ አለኝ አሁን ያልኳችሁ ከሰዎች አሁን በዚህ ሰዓት ፋይናንሻል ነገር ያስፈልጋቸዋል፣ በዚህ አቅጣጫ መሆን በጣም ውስጥ ይፈልግ ነበር። ግን አንድ ነገር ንገር፣ በሱኛው አቅጣጫ እንኳን ለሰዎች መድረስ ባልፈልግን መድረስ እችላለሁ። የእግዚአብሔርን ቃል እውነት በመናገር የሚበልጠውን የሌለውን ነገር ወደ መኖር የሚያመጣ መፍጠር የሚችለውን ቃል በነፃ በመስጠት ሰዎችን እየጸለዩ በማበረታታት በርቱ በማለት ቴክስት በመጻፍ በማበረታታት አይዟችሁ በማለት ዘደን እሰራለሁ፣ በዚህ ሰዓት እተጋለሁ፣ ቅዱሳንን አገለግላለሁ፣ ደስ ብሎኝ ያለምንም ቅድመ ሁኔታ ደግሞም በደስታ ደስ ብሎኝ አሴት እያሉ ለምን ዘር እንደሆነ አውቃለሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ስሙ ይባላል። ስለዚህ ደስ እየተሰኘን በደንብ የምንዘራበት ጊዜ ነው። ይሄ ጊዜ ለመዝራት የሚመች ጊዜ ነው። እንዴ ጎረቤታችሁ ያለን የተጨነቀ የፈራን ሰው አይዞ በርታ፣ እግዚአብሔር አለ፣ አትፍራ፣ እግዚአብሔር እኮ ያስመልጣል፣ ያድናል ማለት እኮ ትልቅ ነገር እኮ ነው። ስለዚህ በእግዚአብሔር መንግስት ውስጥ መሪ አለ። ያ መሪ ምንድን ነው? በትክክል የዘራነውን ነገር ማጨድ እንድንችል ማድረግ ያለብን ነገር ምንድን ነው ሲባል በደስታ መዝራት ነው ያለብን። ስለዚህ በደስታ የሚዘራ ሰው ነው ከፊት ለፊቱ ብዙ ማጨድ የሚችለው። ተታሎ የሚዘራ ሰው ምንም የሚያጭደው ነገር የለም። በመሰረቱ በጣም ብዙ ሰው ተታሎ የሚዘራው ምክንያቱ ምንድን ነው? ስሜቱን ሲከተል ነው። በዚህ ጋር አንድ ነገር ልንገራችሁ። ሰዎች በትክክለኛው እግዚአብሔር ባስቀመጠላቸው መርህ መሰረት ሊደርሱ ወደሚገባው ነገር ከመድረስ ይልቅ በአቋራጭ የሆነ ቦታ መድረስ ሲፈልጉ ወይ ደግሞ እግዚአብሔርን ምድር ላይ እንዳሉ ጉቦ ሲሰጣቸው ነገርን እንደሚያከናውኑ እንደሚፈጽሙ አንዳንድ ኃላፊነታቸውን በጎደለ መልኩ እንደሚያከናውኑ አይነት ሰዎች እግዚአብሔር ይመስላቸውና እግዚአብሔርን ለአገልጋዩ ጉቦ ሰጥቶ ለአገልጋዩ በሰጡት ብር ከእግዚአብሔር ዘንድ ቶሎ ጸሎትን ለማስመለስ ቶሎ የጸሎት መልስ እንዲመጣ ማድረግ የሚቻል የሚመስላቸው በጣም ብዙ ሰዎች አሉ። በፍጹም። ለዚህ ነው ብዙ ሰው የሚታለለው። ከፍሎ የሆነ ነገርን ማግኘት እንደሚችል መስሎት በክፍያ የሚደረግ የትኛውም አገልግሎት እሱ ትክክል አይደለም፣ በእግዚአብሔር ዘንድ ተቀባይነት የለውም። አንድ ሰው አገልግሎቱን በነፃ ማግኘት አለበት በየትኛውም ዘመን ላይ። የተገለገለው ሰው ደግሞ አገልግሎቱ እንዲሰፋ ወንጌል እንዲሰፋ ደግሞ እሱ ማድረግ የሚገባውን ማድረግ አለበት። ዛትስት ስለተጸለየለት ሳይሆን እሱም አገልግሎቱ ነው። መስጠት ወንጌልን መደገፍ የእያንዳንዱ አማኝ ክርስቲያን አገልግሎት ነው እንጂ ስለተጸለየለት ወይ ደግሞ እግዚአብሔርን ቃል በጣም ብዙ ትውልድ እግዚአብሔርን ቃል አስተምር ያለው ጌታ በዚህ ጊዜ ውስጥ ረድቶኝ ጌታ ኢየሱስ ስሙ ይባረክ ፍሬያም አድርጎኛል በሰጠኝ ጸጋ ደስ ይለኛል። ምንም ነች ገና በፐርሰንት በውስጥ እግዚአብሔር ካስቀመጠው አንጻር 5% እንኳን ገና አላገለገልኩም ብዬ ነው ማምነው። ግን ደግሞ በዚህ መልኩ አንድም ቀን ያንን ነገር ወደ ገንዘብ እንዲለወጥ አይምሮ አስቦትም አያውቅም፣ ማሰብም አይችልም። ለምን ሲባል እኔ የሰጠኝን ጸጋ በነፃ ነው የምሰጠው። እዚህ ያው ምስክር የሆኑ አሁንም ትምህርቶችን የሚከታተሉ ተማሪዎች አሉ፣ ያውቃሉ፣ አጠገብ የሆኑ ጌታ ኢየሱስ ስሙ የተባረከ ይሁን። ስለዚህ ደስ ግን እያለኝ ነው ማድረግ። ለምን ከፊት ለፊቴ አሁን ሁላችሁ ትክክለኛ እግዚአብሔር ቃልን የዘራውበት ትውልድ የጨከነ ትውልድ ነው፣ የወንጌል ትውልድ ነው። አይያዝም፣ አይታለልም። ከወንጌል ውጪ የተሸቃቀጠውን ወንጌል ለመቀበል ዝግጁ አይደለም። ለማምታታትም ሆነ ለመምታታት ዝግጁ ያልሆነ ትውልድ ነው። ጌታ ኢየሱስ ስሙ ይባረክ። ይልቁንም ለወንጌል እውነት ለመኖር የጨከረ ትውልድ። ስለዚህ ይሄ ነው ትልቁ። አያችሁ፣ የዘራችሁት ዘርን ስታጭዱ ተመሳሳዩን ስለሆነ ምታጡ። ስለዚህ ይህንን ሁሉ ሳደርግ በደስታ ነው ባደርከው። ለምን? እያየው ነው፣ አያለው። ጌታ ኢየሱስ ስሙ ይባረክ።
ዛሬ ለራሱ አያለው አያለው በደስታ ነው መዛራው ደስ ብሎ ነው መዛራው እዚህ እግዚአብሔር በደስታ የሚሰጠው ነው ይወዳል። በዚህ አጋጣሚ ልንገራችሁ ለአገልግሎት ሙሉ ጊዜን ከሰጠው 16 አመት ይሆነኛል 2012 ዓመተ ምህረት ነው ሙሉ ለሙሉ 2006 ዓመተ ምህረት ላይ ነው ሙሉ ለሙሉ አገልግሎት ነው የሰጠሁት። በመጽሐፍ ቅዱስ ኮሌጅ ለመማር ልገባ ስል ቀንቀን ነበር መማረው አገልግሎትና እሱ አንድ ላይ ስለተደራረቡ ስለዚህ ለእግዚአብሔር ጊዜን መስጠት እንዳለበት ውስጥ አመነ ሰጠው። ይሄው አሁን አለው ጌታ ኢየሱስ ስሙ ይባረክ። በጌታ ቤት መኖር ከጀመርኩ 13 አመት ሆኖኛል። ከ13 አመቱ ለጌታ ለሙሉ ጊዜን ከሰጠው 6 አመት ሆኖኛል። 7 አመት ደስ በሚል ሁኔታ በጌታ በእግዚአብሔር መንግስት ውስጥ አጣጥም ያለው 6ቱ ሲጨመር 13 አመት ደስ በሚል ሁኔታ እያጣጣምኩ ነው ያለሁት። ጌታ ይባረክ። ጊዜን ግን ለዚህ ወንጌል ስሰጥ ግን ደስ እያለኝ ነው የምሰጠው። ስለዚህ ማንንም ሰው ሳገለግል ደስ እያለኝ ነው ማገለግለው። ለምን ሲባል ወድጄ ፈቅጄ ራሴን ለዚህ አገልግሎት ጥሪ እንዳለብኝ ሲገባኝ ይሄን ለዚህ አገልግሎት ራሴን ሰጠው። ጌታ ኢየሱስ ስሙ ይባረክ። ደግሞ ካገለገልኩበት ጊዜ ይልቅ ማለት ነው ምንድነው ዘር የተዘራብኝ ቀን በጣም ይበዛል። ካገለገልኩበት ጊዜ ይልቅ እኔ የበላሁበት ጊዜ ይበልጣል። የእግዚአብሔርን ቃል ካገለገልኩበት ጊዜ ይልቅ የእግዚአብሔርን ቃል የተመገብኩበት ጊዜ ነው የሚበዛው። አሁንም እመገባለሁ፣ ከመመገብ አላቆምም፣ እየተመገብኩ ቀጥላለሁ። ግድ ነው፣ ዘር ነውና የገባው ነው የሚወጣው። ወደ ውስጣቸው ያልገባ ነገር አይወጣም። በዚህ ሰዓት ቁጭ የእግዚአብሔርን ቃል ቀለል ባለመልኩ እንደዚህ ሳወራችሁ ዝም ብሎ ማለት የእግዚአብሔር ጸጋ የእግዚአብሔር መንፈስ አግሶኝ ነው። አሁ ግን ወደ ውስጥ የገባውን ነው ከውስጥ ያውጥቼ የምነግራችሁ። ያልገባ ነገር መውጣት አይችልም። ቃል ወደ ውስጣችሁ ካልገባ ቃልን መናገር አትችልም። የቃሉን መገለጥ ሳይሆን የቀሉን መገለጥ ልትናገሩ